ይህ በቀመር ቲዩብ እየተዘጋጀ የሚቀርብላችሁ የስድስተኛ ክፍል የሂሳብ ትምህርት ነው። የዩቲዩብ ቻናላችን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጋብዛችኋለን። በዚህ ቪዲዮ ከስድስተኛ ክፍል የሂሳብ ትምህርት ውስጥ ምዕራፍ 1 የሙሉ ቁጥሮች ተካፋይነት በሚለው ምዕራፍ ውስጥ ተጋማሽ ቁጥሮች እና ኢተጋማሽ ቁጥሮች የሚለውን ንዑስ ርዕስ ከተለያዩ ምሳሌዎች እና መልመጃዎች ጋር እናቀርብላችኋለን። አንድ ሙሉ ቁጥር ተጋማሽ የሚሆነው የቁጥሩ የአንድ ቤት ወይ 0 2 4 6 እና 8 ከሆነ ብቻ ነው። በሁለት ተካፋይ የሆኑ ቁጥሮች ሁሉ ተጋማሽ ይባላሉ። ምሳሌ 1 21478 425080 98472 561474 7,651,476 እያንዳንዳቸው በሁለት ተካፋዮች ስለሆኑ ተጋማሽ ናቸው። አንድ ሙሉ ቁጥር ኢተጋማሽ የሚሆነው የቁጥሩ የአንድ ቤት ወይ 1 3 5 7 እና 9 ከሆነ ብቻ ነው። በሁለት የማይካፈሉ ቁጥሮች ሁሉ ኢተጋማሽ ይባላሉ። ምሳሌ 2 489 23 4585 251 697 ኢተጋማሽ ቁጥሮች ናቸው። በአጠቃላይ ቁጥሩ በሁለት ሲካፈል ቀሪው 0 ከሆነ ተጋማሽ ሲባል፣ ቁጥሩ በሁለት ሲካፈል ቀሪው 1 ከሆነ ደግሞ ኢተጋማሽ ይባላል። ተማሪዎች ስለ ተጋማሽና ኢተጋማሽ ቁጥሮች በቂ ግንዛቤ እንዳገኘችሁ ተስፋ አደርጋለሁ። አሁን ደግሞ እናንተ የምትሳተፉበት መልመጃ ልስጣችሁና መልመጃውን ሰርታችሁ ውስጥ ጨርሱ። ድጋሜ እንገናኛለን። መልመጃችሁን ሰራችሁ ተማሪዎች? በጣም ጥሩ። አሁን በጋራ መልምጃጎን እንስራ። የአንደኛው ጥያቄ ምላሾች 256 እና 56 ተጋማሽ ቁጥሮች ናቸው።
512 እና 978 ተጋማሽ ቁጥሮች ናቸው። ሀ 1234 ተጋማሽ ቁጥር ነው። የሁለተኛው ጥያቄ ምላሾች ሀ 771 የተጋማሽ ቁጥር ነው። ለ 4009 የተጋማሽ ቁጥር ነው። ሀ 123 እና 9197 የተጋማሽ ቁጥሮች ናቸው። ተማሪዎች፣ የዛሬው ትምህርታችን ከዚህ ላይ ያበቃል። በሌላ ጊዜ በሌላ ትምህርት እስከምንገናኝ ሰላም ሁኑ ተማሪዎች።